ለሰላም ለፍቅር ቆሞ እነዚህ ልጆች ምንም ሳይበግራቸው ለዚህ ውጤት በቅተዋልና አሁንም ቢሆን ክብር ይገባቸዋል። እናከብራቸዋለን። በእርግጠኝነት ቤተሰቦቻችሁ የት እንዳሉ ታውቃላችሁ። ግድ የላችሁም። እንወዳቸዋለን፣ እናከብራቸዋለን። እንደ ልጆቻችን ነው አሁንም የምናያችሁ። ስለሆነም ትግራይ ዛሬም ትግራይ ብቻ አይደለችም፣ ከኢትዮጵያ ጋር ነች። ነገም ከኢትዮጵያ ጋር ትሆናለች። አሜሪካ ትግራይን ለመጥቀም አይደለም፣ ኢትዮጵያንም ለመጥቀም አይደለም፣ ለመበተን ነውና ሰው ስለሆነ ኤችአር 6600 የሚባለው አሁን ልጸርቅ በመንገድ ላይ ያለው መሪዎቻችን ስለ ህዝባችን አይተው ስለ ወደፊት ኢትዮጵያ አይተው ከተስማሙ ኤችአር 6600 የሚጸርቅበት ምክንያት የለውምና ህዝባችን ከመንግስቶቻችን ጎን ቆመው ሁላችንም የትግራይ ህዝብ፣ የኢትዮጵያ ህዝብ፣ እኔ የትግራይ ህዝብ እና የኢትዮጵያ ህዝብ ስል ኮንፈርት አይስማኝም። እንደ ኢትዮጵያ ነው ሁላችንም እናየውና ሁሉም ብሔረሰቦቻችን ኢትዮጵያ ናቸው። ትላንትናም ኢትዮጵያን ተባብሮ ነው እዚህ ያበቁትና ነገም ዛሬም እንተባበር፣ ኢትዮጵያን አንድ እናድርጋት። እኛ ልጆቻችሁ ከኦሮሞ የመጣ ከአማራ የመጣ ከትግሬም ከጉራጌም ከየት የሚመጣው ለዚህ ነው አንዷን ባንዲራ ከፍ ያደረግ ነው ማለት ነው። ስለሆነም እኛ ብሔር ሳንለይ፣ ሃይማኖት ሳንለይ፣ ጾታ ሳንለይ ባንዲራችን ያነሳ ነው ስለተባበርን ነው፣ በጽናት ስለቆምን ነው። ስለሆነም ለእናንተም አቅትም የትግራይ ብሔራዊ ክልል መንግስትም ይሁን የኢትዮጵያ መንግስትም ይሁን እባካችሁ ስለ ኢትዮጵያ ነገ፣ ስለ ነገዋ ኢትዮጵያ አንድነት፣ ስለ ብልጽግናዋ፣ ስለ እድገቷ፣ ስለ ሰላማ፣ ስለ አንድነቷ እባካችሁ አቅታችሁም እኛም ከጎናችሁ አለን። ስፖርት ሰላም ነው ብለናል፣ ፍቅር ነው ብለናል። ተያይዘን ኢትዮጵያን አንድ እናድርጋት። እግዚአብሔር ደግሞ አንድ ያድርግልን። በጣም አመሰግናለሁ።